سلام سلام يني بيت صبت مدامي زاري يمتهوت لأجر أستيريك لمن دلو كسمولو بيت يوتيوبن هل جيات طوها تاكين كتسلت تودايز مثلا سرطار جيات طوها The last time I saw her انجرا يغال قرش نبر ايتشي اندوم هي نبر عربيس نويس عروجي بيجي تشيك سارة قوي سوس ساعت نو سوس ديكا سوس ساعت ديكا سوس ديكا سوس ساعت I don't know يل نبرنا ودي اوغن عطوهات انا انش في لاروكي مزاوين من قد مسرات تفيني عطوكو يوتيوب هيدو هيدو سبسكرايبروتشو سبات متو سلاسا مستدر سونا برا which is عند شيكا قباتش يوتيوب ይከፍላ ታላደለሁ ሁላችንም እንደምናቀው እቺ ልጅ ደርሳ ነበር ዩቲዩበና ያዘጋባት ሰው ይኖር አይኖር እማቀው ነገር የለኝም ግን የራሴን ጥርጣሬ ነው ያወራሁለው ተዚህ ጋርና እና አንድ እሱ ኛ ደግሞ ለካሁን አንድ እህቴ ዛሬ ጧት ወደ ስራ ለሄድ ስል አይቻለሁኝ ጥሩ ነገር ነው ምናን የሚል የዩቲዩብ ቻናል ይመስለኛል ስለቤት ይስተዋራ አይ ደሞ ሌላ ስለቤቲ መፍል ተወራ ነው አልኩኝና ችላ ብየው ነበር አሁን ከስራ ስመለስ ግን አዳመጥኳት ልጅቷና ልጅቷም ተወራው ወሬ ሳይሆን አስተያየት በጣም ጥሩ ነው ስፔሻሊ ቤቲ ዩቲዩብ አተዘክቶ ከሆነ እኛ አፍ መሆን አለብን አፍ መሆን አለብን ለሷ ብዬ ስል ላይክ ሳይድ ዘን አይደለም ሴቶች ስለሆነን ሳይድ ዘን አይደለም ሪያሊቲውን ነው ልጅቷ የራሷን ኦፒኒየን አልጨምርም ብላ ነው ያወራችው እኔ ስለቤቲ ባክግራውንድ ብዙ አላቅም ግን አንድ ዩቲዩብ ላይ ምን ብላለች ይሄንን ዩቲዩብ እሰራ ነበር ረፍት ሳገኝ እሰራ ነበር ስለዚህ በዛው ልቀጥል ብዬ ነው አሁን ረፍት ሲኖረኝ ልጅ ስትተኛ ነው እምሰራው ብላ ስትል ሰምቻለሁ አንድ ቦታ እና ብዙዎቹን ቪዲዮቹን አላየሁም የተወሰኑትን አይቻለሁ አስተያየት ልከላታለሁኝ እና ለኔ በጣም ጥያቄ የሆነብኝ ምንድነው መሰላችሁ አንዳንድ ዩቲዩበሮች ታዲያ ልትረዳ ካልፈልገች ለምን ወጣች እሚል ቃል ለኔ ትንሽ ክብድ ብሎ ነበር ወደ ዛ ሰፖስት ምን እነሱ ዩቲዩበር የሆኑት እርዳታ ፈልገው ነው እንዴ እርዳታ እንዲሰጣቸው ነው እንዴ I think በትርፍ ጊዜያቸው ወይም ደግሞ ሰርተው የሰራቸውን ውጤት ሊያገኙበት ነው የመሰለኝ እኔም በዛ ነው እየሄድኩ ያለሁት እኔ ዩቲዩብ ገንዘብ ላገኝበት ላይክ ለፍቼ ሰርቼ ገንዘብ ላገኝበት እንጂ እርዳታ ልረዳበት ብያልወጣሁም ይቅርታ አርጉልኝ አላቅም እና እንደዛ ያላችሁ ሰዎች መለስ ብላችሁ ወደ ራሳችሁ እንድትመለከቱ እሷ እርዳታ ልትፈልግ ካልሆነ በስተቀር ለምን ወጣች ያላችሁ ሰዎች እኔ ለምን ወጣው ዩቲዩብ ላይ ብላችሁ እስኪ ራሳችሁን እንድትጠይቁ ስለፈለኩ ነው አሁን እዚህ ጋር የመጣሁት እና እቺ ልጅ አፍ ልንሆናት ይገባል እውነታ አላት አዎ እውነታ አላት ግን በሴትነቴ ሳይድ ማያዝ አልፈልግም በኢትዮጵያዊነቴ ለሱም ለሷም አንድ የሆነ ነገር ልናገር ፈልጋለሁ let's say christian emibalo sawye kegwadenyo gara video tamdo qarrasat yetebalawun neger betiye bewlet manged inditayu fellegallo ay let's say inya situation wand honana anaqim yondin feeling anaqim so yihilich most probably mistehn dinat tablo tenegrot kehona yesawre yizo metto awo indinech blo kemisadab የራሱ ፕሩፍ ቢያደርግ ማለት ይቅርታ ማለት የፈለኩት እንዴት ነው አንዳንድ ጊዜ እኔ በራሴ ሰዎች እንዲተደረገ ሲሉ ነው እኔ ካላየ ኋላም መምለው አመለካከት ስላለኝ ይሄም ልጅ ምናልባት ካላየሁኝ አላምንም ብሎ አድርጎትስ ቢሆን ማለት ሁሉ ጊዜ በፖዚቲቭ እናስበው በሚል ነው አድርጎትስ ቢሆን እና በዛ በጥሩ ጎንዱ ብናየውስ በርግጥ ሰውን ያለፈቃዱ መቅረጽ አሜሪካን ሀገር በጣም ትልቅ ነውር ነው ትልቅ እንደ ወንጀል የሚቆጠር ነገር ነውና
አይ ዶንት ኖ ልጁ ስንት አመት እዚህ ሀገር እንደኖረ አላቅም። እንትን ህጉን በትክክል ያውቀዋል አያውቀውም አላቅም። እና ይቺ ነገር ትንሽ ኢሪቴት ታደርጋለች። ይሄ በወንድነት ወጥቶ መደብደብ ሰው ምናምን የሚባለውን ነገር እኔ አልደግፈውም። አድርጎ ከሆነ ያ በትክክል ያስቀጣዋል። ግን የእኔ ትልቁ ጥያቄ ምንድን ነው? ሎየርሽ ከጀመረችልሽ ኬዙን ከጀመረች በኋላ በምን ጉዳይ አቆመችው የሚለውን ነገር ጥያቄ ምልክት ሆኖብኛል። ይሄ ነገር መመለስ ከቻለ አንዲት ልጅ እቺ አሁን ቁም ነገር ነው ጥሩ ነገር ያልኳት ልጅ ልትረዳሽ ፈቃደኛ ናት። ግን እሷ ልትረዳሽ የምትችለው ሎየሯ ለምን ጀምራ አቆመች የሚለውን ጥያቄ ስታቅ ብትረዳሽ ደስ ይለኛል። ምክንያቱም ጥሩ መንገድ ይዘሽ ነበር፣ ትክክለኛ መንገድ ይዘሽ ነበር። ያንን ትክክለኛ መንገድ አንቺ አይደለሽ የሚያቆምሽ፣ ሎየሯ ናት። ለምን? ይሄ በጥያቄ ምልክት ሊቀመጥ ይገባል። ለዚህ ነው አበሾች ሁልጊዜ ወደ መጥፎ ነገር ሁሉን ነገር ከመተርጎማችን በፊት ምንድን ነው ምን ያለበት አይደል ነው ምሳር ይበዛበታል የወደቀ ምናምን ብቻ ምሳር ይበዛበታል የሚባል ተረት አለ። እና አንድ ነገር ሲወድቅ ልክ በቃ የሆነ ያለ የሌለ ኃይላችንን ተጠቅመን ያ የወደቀው ፓርት ላይ ጭፍጭፍ ለማድረግ የምንነሳው ዋይ ለምንድን ነው? የትኛው ባህላችን ነው? እኔ አላቅም፣ ይቅርታ አድርጎልኝ። የእኛ ባህል እኮ እኔ እንጃ፣ የድሮ ነው የማወራው፣ የአሁኑ በጣም ምስቅልቅል ያለ ነው። መረዳዳት፣ መተጋገዝ፣ እንደውም እግረኛ ሄዶ ሲመሽበት መንገድ ላይ እንትን ያልኩ ነኝ የመሸብኝ እንግዳ ነኝ ሲል ማንም ነበር እኮ በሩን ከፍቶ የሚያስገባው። ከዛ ባህላችን እንዴት ነው ነጥረን ዛሬ ልንገዳደል፣ ልንባላ፣ ልንጣላ የደረስ ነው? የአንዱን ጉድ አደባባይ ይዘን ልንወጣ የደረስ ነው? በየትኛው ስልት ነው? እኔ ምንም እሱ ፓርት ሊገባኝ አልቻለም። የኢትዮጵያዊ ከሆንም በኢትዮጵያዊ ስልት ከሄድን this is not what it's supposed to be። እና ለማንኛውም ቤቲ በሴትነቷ ተበድላለች ብለን ካልን የተበደለችው ፓርቲት ጋር ነው። ልጅቷ እንዳለችው እውነቷን ነው፣ የተበደለችው ፓርቲት ጋር ነው። እርዳታ የግድ ገንዘብ መሆን የለበትም። እኔ ገንዘብ ካልሰጠሁሽ ለምን ልትረጂ መጣሽ ተብሎ አይባልም። ይሄማ በጣም ትልቅ ነውር ነው። ምንድነው የፈለገችው? እርዳታው ምክርም እኮ ሊሆን ይችላል። በምክርም እኮ ሰው መርዳት ይቻላል። በገንዘብም እኮ ሰው መርዳት ይቻላል። ሼልተር በመስጠትም እኮ ሰው መርዳት ይቻላል አይደል እንዴ? ስንትና ስንት አገር አቋርጠው ሄደው ወንድሞች ሊያናግሯት ሞከሩ። እሷ ብልጣ ብልጥ ናት፣ እሷ እንደዚህ ናት አለው። እንደ ፈርስት ፕሌስ ልጅቷ እኮ ሰው አላምንም አለች እኮ። ሰው አላምንም የሞከረችው ነገር አለ። ሲጀመረች ልጅ ከዊስከንሰን ሎስ አንጀለስ ድረስ ያስኬዳት የሆነ ሪዝን ይኖራል። እኔ እንደኔ ምንድን ነው ብላችሁ ብትጠይቁኝ እኔ የገባኝ ይህቺ ሴት ዊስኮንሰን ውስጥ ኖራለች፣ ስራ ነበራት፣ መደበኛ ስራ ነበራት። ያው ስትደበደብ ስትደበደብ በንጋታው አትሄድም ስራ እንጂ ስራ ነበራት። መኪና መንዳት ትችላለች። ውዝን ቱ ይርስ በጣም ነው የቀለጠፈችው። እኔ ውዝን ፋይቭ ይርስ ነው መኪና መንዳት የጀመርኩት። እና መኪና መንዳት ትችላለች። ኢቭን መኪናዋን ነርታ ከዊስኮንሰን ሎስ አንጀለስ ገብታለች። እንዴት? ምን ያህል ማይል ነርታ እንዴት ብላ ገባች እሱን አላውቅም፣ ግን ገብታለች። ይህል እንደገባች ነግራናለች። ከዛ ይመስለኛል ሰው ዘመድ ብላ ይመስለኛል እዛ ድረስ ነርታ የሄደችው። እና ሰው ጋም ተጠግቼ ነበር፣ ከዛም ከመጣው በኋላ ሰው ጋር ተጠግቼ ነበር ብላ ተናግራለች። ግን እዛም ሄጄ እንደፈለግኩት እንዳሰብኩት አልሆነልኝም። ከዛ ምን አደረገች? ሆቴል ያዘች። ሆቴል ያዘች፣ ያው ስራ ትሰራ ስለነበር እንግዲህ ገንዘብ ነበራት ማለት ነው በእጇ ላይ። ሆቴል ያዘች፣ መኪናዋን ሬጉላር ቦታ አቁሜ ነበረ። በኋላ ግን አጣሁት፣ እስኪ ምክሩኝ ምን ሊሆን ይችላል ብላ ሁላ ምክር ሁላ ጠይቃለች። ቶቶ ተደርጎ ነው
ወይስ ምን ተደርጎ ነው ማድረግ የሚገባኝ? ትክክለኛ ነገር አድርጌያለሁ ወይስ ከፖሊስ ጋር ኮንታክት አድርጌያለሁ? ግን ምንም መልስ ላገኝ አልቻልኩም። ሌላው ቀርቶ እሱ ጋር ደውዬ ኮንታክት አድርጌያለሁ አለች። ትክክለኛ ስራ ነው የሰራችው። እኔ ይቅርታ አድርጉልኝ፣ ትክክለኛ በጣም ትክክለኛ ነገር ነው የሰራችው። ከዛ በኋላ ነው እንግዲህ ወደ ሆምለስ ህይወት የገባችው አይደለ? ይቺ ልጅ ስቴፕ ባይ ስቴፕ ገልጻ ነግራናለች። ግን እኛ ፖይንት ያደረግነው ምንድነው? ጭራሽ ሪሰርች ልሰራ ነው ብላ የወጣሁት ሪሰርች ልሰራ ነው ብላለቻችሁ እንዴ? ለምን ወደ ለበጣና አሸዋፊነት ነገር እንቀይረዋለን ነገሩን? እሷ እዚህ እስካለው ድረስ ያስቃል። እንደውም ከነ አባባሏ ያስቃል። እንዲህ ብዬ ስላችሁ ያስቃችሁ ይሆናል። ሪሰርች እንደውም እሰራለሁ ብዬ አስባለሁ ነው እኮ ያለችው እንጂ ልጅቷ እኮ አይ ዶንት ኖ እኔ እንጃ። ለምንድነው ኔጌቲቭ ኔጌቲቭ ብቻ ለቅመን የምናወጣው አልገባኝም። የተማረች ነች፣ እኔ እንደሚመስለኝ የተማረች ነች። ለጉልበቷ የምትሳሳ አይደለችም። መስሪያ ቤቶቿ አይደለም ውስጥ እጇን ውስጥ እግሯን ስመው ሊቀጥሯትና አብረዋት ሊሰሩ የሚፈልጉ ይመስለኛል። ግን ያን ለማድረግ አሜሪካን ሀገር የመጀመሪያው ስራቸው ምንድን ነው? ባክግራውንድ ቼክ የሚባል ነው። ባክግራውንድ ቼክ ሲያደርጉ የት የት እንደሚገቡ አናውቅም። ኢቨን ኢትዮጵያ ድረስ ቼክ ተደርጓል። እኔ ባክግራውንድ ቼክ ስደረግ ኢትዮጵያ ድረስ ሁላ ቼክ ተደርጓል። እኔ አፕላይ ሳደርግ የሆነች ጥቁር አሜሪካዊት አውራኝ አፕላይ አድርጋ ነበር እና ስድስት ወር ጠብቄ መልስ ሳጣ ጥቁር አሜሪካቷ ጋር እንደ አጋጣሚ ስልክ ተቀያይረን ነበር እና ስልክ ደውጌላት ነበር እና እንዴት ነው ስላት፣ ምን ማለትሽ ነው? እኔ እኮ ስራ ጀምሬ ሁለት ወር እኮ ሰራሁኝ አለችኝ። እንዴ አልኳት። ታዲያ ለምንድን ነው እኔ ያልተጠራሁት ስላት፣ ኦ አንቺማ እኔ አሜሪካዊ ነኝ፣ አንቺ ግን ፎሬነር ነሽ፣ ሶ ባክግራውንድ ቼክ ሲያደርጉ ጊዜ ይፈጃል ብላለችኝ። እና ስራው እንዴት ነው ይከብዳል ወይ ብዬ ስጠይቃት፣ ኖ አይከብድም፣ ግን ውዝን ቱ መንዝ አባራውኝ ስራውን እኔ ልሰራው ስላልቻልኩ አባረውኛል አለችኝ። እንግዲህ ግራጁዌት ባደረግኩኝ በስንተኛው ጊዜ ነው ይህንን ማዋያት ማለት ነው። እስከዛው ድረስ ግን ዝም ብዬ ሆቴል ውስጥ ምናምን እሰራ ነበረ። ከዛ በኋላ ይህን ካለችኝ በኋላ አባረውኛል ስትለኝ ወዲያው ነው ይቅርታ አድርጉልኝ ሰውነኛ ወዲያው ምን አልኩኝ? ወይ እመቤቴ ማርያም፣ እንደዚህ አይነት መጥፎ ስራ ከሆነ ይቅርብኝ። ጓጉች ስድስት ወር ሙሉ ጉጉት ብዬ እንዳልፈለግኩት እንደዚህ አይነት መጥፎ ስራማ ከሆነ ይቅርብኝ ብዬ አልኩ እና ይቅርብኝ ብዬ ሁሉን ነገር ጊቭ አፕ ካረኩ በኋላ ስልክ ተደውሎ እንድትጀምሪ ነይ፣ እንደዚህ አይነት ልብስ ለብሰሽ ነይ፣ ምክንያቱም ፎቶ ስናነሳ ፎቶ እንዲወጣ ክሊር ሆኖ እንዲወጣ ግሬ ልብስ ለብሰሽ ብትመጪ ደስ ይለኛል ብላ እንደውም ሴትዮዋ የማን ሪሶርሷ ደውላ ሜሴጅ ትታለኝ፣ ሄጄ ስራውን ጀመርኩት። ስራውን የጀመርኩ ቀን ጠዋት ሰርቼ ለምሳ ነው ሳምቲንግ ስንወጣ ለአክስቴ ልጅ ምን አልኳት፣ ልየውና ነው ያልኳት። ልየውና አይ ዶንት ቲንክ ነገ መመጣ አይመስለኝም፣ ግን እስኪ ከሰዓቱን ልየውና የሚሆን ከሆነ ስላት፣ እንዴ አንቺ እንደ አህያ ሸክም ካልተሸከምሽ ስራ እንደዚህ አይነት ከባድ ስራ ካልሰራሽ አይሆንልሽም እንዴ? እረ እስኪ እንደው ደህና ስራ ይህ ነው ያለችኝ እና የተናገረችኝ የአክስቴ ልጅ ማለት ነው። እና አወዝ ላይ ከአዎ እውነቷን ነው፣ ለምን አላየውም? ምን የሚያስፈራኝ ነገር አለ? ለምን አላየውም አልኩኝ። ከዛ በኋላ የሚገርመው ነገር ስመለስ እንዴ ቲ ነው የሚለኝ፣ ነጩም ጥቁርም ቲ ነበር የሚለኝ። እና ቲ በጣም ፋስት ነች እና ዛሬውኑ ኢቫሉዌት ልታደርጓት ትችላላችሁ ነው ተብዬ የተባልኩት። ለምን ለጉልበት ያልሳሳሁም ተምር ያለሁኝ እና የተማርኩትን አፕላይ ላደርግ ነበር የሞከርኩት። ያንን ደግሞ ነጮች በጣም ይፈልጉታል። እና ማነው ቤቲ ስትጠይቅ ምንድን ነው ያለችው? ስራሽ ላይ እንዴት ነበርሽ ብለው ሲሏት የራሴን ጨርሼ የሌላውን ሁላ እረዳ ነበር። የእኔ ስራ ነው የእኔ ስራ አይደለም ብዬ አላልኩም። ልክ ያንን ስትል አይ ወዝ ላይክ ኦኬ እቺ ሴት በስራዋ አይደለም። ስለዚህ እቺን ሴት ውስጥ እግሯን ሁሉ ስመው ሊቀበሏት የሚፈልጉት ሊያሰሯት የሚፈልጉ ሰዎች ስለነበሩ
ባክግራውንድ ቼክ እናድርግ ብለዋል። ባክግራውንድ ቼክ እናድርግ ብለው ባሉ ሰዓት ደግሞ ቤተሰብ ተረብሿል። ቤተሰብ ሲረብሽ ደግሞ የሚጠይቀው ጥያቄ አለ፣ ላይገባው የሚጠይቀው ጥያቄ አለ። ከመስሪያ ቤቷ ተፈልገ ነው ከተባለ አውቶማቲካሊ ወንድ ልጅ የሚያስበው ምንድን ነው? ማን ስለሆነች ነው እሷ? ወይም ደግሞ ማን ነው የሚፈልጋት? አለቃዋ ከተባለ ደግሞ ኦፖዚት እንትን ነው ፊሊንግ አለ አይደለ? ላይክ ወንድ ከሴት ጋር ምናምን የሚለው ነገር ነው አውቶማቲካሊ የሚመጣው። ያ በራሱ ሌላ ተጽዕኖ ይዞ ይመጣል ማለት ነው። ስለዚህ እነኚህ ነገሮች ይመስሉኛል ቤት ውስጥ ችግር የሚፈጥሩት። ምክንያቱም እኛ በሀገራችን ባክግራውንድ ቼክ ምናምን የሚባል ነገር የለም። እኔ እንጃ፣ እኔ እንትን መስሪያ ቤት ውስጥ ሰርቼ አላቅም። እንደዚህ አይነት ነገር የሚደረግ አይመስለኝም። የግል መስሪያ ቤት ነበር የሰራሁት። 12ኛ ክፍል እንደጨረስኩኝ ወዲያው ነው ወደዚህ የመጣሁት። የማውቀው ነገር የለኝም። ስለዚህ በዛ ላይ ምንም ነገር መናገር አልፈልግም። ግን የቤቲ ኬዝ ይሄ ይመስለኛል። እና ያ የሚያጣላቸው ወይም ደግሞ ያ ቅናት የሚያሳድርበት በወንዱ ልጅ ላይ ይመስለኛል። ለዛም ይመስለኛል ችግር የተፈጠረው። ስለዚህ ስናነጻጽር የሴቷን ሳይድ ብቻ ይዘን ሳይሆን የወንዱንም ሳይድ ይዘን ብናነጻጽር ጥሩ ነው። እኛ ኢትዮጵያውያኖች ደግሞ ምንድነው መማር ያለብን? ከዚህ ሁሉን ነገር በኔጌቲቭ መተርጎም ሳይሆን በጥሩ ጎኑ፣ ሁሉ ነገር በጥሩ ጎኑ ብንተባበርና ብናደርገው በነቂስ የሚመጣ ጠላትን ማሸነፍ እንችላለን። ይሄ ምናልባት እንደኔ ይሄ የአሜሪካን ኮንስፓይረሲ ቴሪ የሚባል ነገር ይዞ መጥቶ እንዳይሆን የባክግራውንድ ቼኩ ነገር እሱን ነገር ይዞ መጥቶ ሊሆን ይችላል። ስለዚህ እነኚህ ሴረኞች ባደረጉት አሻጥር ምክንያት ቤቷ ታምሶ ሊሆን ይችላል። እና ሁል ጊዜ የወደቀ ላይ ከመጨፍጨፍ፣ ለምሳሌ አንድ ዛፍ ቢወድቅ ይሄ ዛፍ ለምን ወደቀ? ስሩ እንትን ምስጥ በልቶት ነው ወይ? ስር የለውም ወይ? አፈሩ ለም አይደለም ወይ? ምናምን ብሎ ዙሪያ እንትኑን ገጠሙን ማየት ያስፈልጋል። እንትኑ ዛፉ ወደቀ፣ በቃ አይ በቃ መጥረቢያ የያዝና ናና ፍለጠው፣ ቁረጠው፣ ከዛ ደግሞ ለማገዶ አድርገው ምናምን አይነት ነገር ከምናወራ ለምን ወደቀ? ሲጀመር ለምን ወደቀ? ከወደቀ በኋላ ተመልሶ ተተክሎ ሊያፈራ ይችላል ወይ? ተመልሶ ዛፍ መሆን ይችላል ወይ ተብሎ እንዲታሰብ አይነት ነገር ብናደርግ ጥሩ ነው። ብዙ ጊዜ ከአበሻ የማየው ችግር ነው። እና በሷ አልተጀመረም እንዲህ አይነት ነገር ሲፈጠር። ከእኔም በፊት የነበሩ ሰዎች እንዲህ አይነት ነገር አጋጥሟቸውም ነበረ። በእኔም አካባቢ የማውቃቸው ሰዎች ይህን አይነት ነገር አጋጥሟቸው ነበረ። አይደለም እሷማ እንደውም ጭራሽ በባሏ ነው የተደበደበችው። በፖሊስ ተደብድቦ ከኢትዮጵያ ከአሜሪካ ገንዘብ ተሰጥቶት ከአሜሪካ ወጥቶ ኢትዮጵያ ሄዶ በተሰጠው ገንዘብ አሪፍ የሆነ ቤት ሰርቶ ንግድ ጀምሮ ከወራት በኋላ ተመልሶ ወደ አሜሪካ የመጣ ሰውም አውቃለሁ። ይሄ ያለ ነገር ነው። እና ትንሽ አስፍተን እኛ ኢትዮጵያውያኖች አስፍቶ መመልከት የሚባል ነገር የለንም። ለምን? ለማፈር ነበረን፣ ለማገር ነበረን፣ ቆንጆ አየር ንብረት ነበረን፣ እግራችንን ዘርግተን ተኝተን የምንኖርባት ሀገር ነበረችን። ችግር አልተማርንም፣ ችግር አናቅም። ሁሉ ነገር አልጋ በአልጋ ሆኖልን የኖር ነው። ስለዚህ አእምሯችን አያስብም። ችግር ያለበት ችግር ጋር የሚጋፈጥ ሰው አእምሮ ፋስት ነው፣ በጣም ቶሎ ቶሎ ያስባል፣ ለጥሩ ነገርም ይሄዳል። ይሄ ግን ተኝቶ ሲበላ የኖረ ህዝብ ግን ጎሎበት ስለማያውቅ እንትን አይልም፣ ብዙ አይጠቀምበትም። በጣም ጎበዞች ነን፣ ባይ ዘ ወይ ኢትዮጵያውያኖች በጣም ጎበዞች ነን። አንድ ነገር ሲባል ወዲያው የተባለውን ነገር ወደ ጆክ የሚቀይር ጭንቅላት ያለን፣ በጣም ፋስት የሆነ ጭንቅላት ያለን ህዝቦች ነን። ግን ያንን ፋስት የሆነ ጭንቅላት ይዘን ለምን ለማይረባ ነገር እናውለዋለን? ለምን ለጥሩ ነገር እናውለው? ሰዎች እነማን ናቸው እነ የግሪክ ፈላስፎች ምናምን ትምህርት ቤት ውስጥ ሰነፍ የመጨረሻ እኮ
እዚህ ግባ የማይባሉ ተማሪዎች ናቸው እኮ ፈላስፋ ሆነው መጨረሻቸው ያማረው አይደል እንዴ? እና ለምን እኛስ የያዝነውን ጭንቅላት ለፍልስፍና እንኳን ባናደርገው ለምን ለደህና ነገር አናወራውም? እና ይሄ ሁሉ ያወራሁት ምንድን ነው የቤቲ ቲዩብ ተዘግቶ ከሆነ ያዘገባት ሰው ካለ አዝናለሁኝ። ምክንያቱም 1000 ብትገባ ዩቲዩብ ይከፍላት ነበረ፣ የኔንም የእናንተንም እርዳታ ማትፈልግም ነበር እቺ ልጅ ተዘግቶ ከሆነ ማለት ነው። እርግጠኛ አይደለሁም፣ ምክንያቱም ቼክ ሳረገው አዲስ ነገር የለም፣ ሁሉ ነገር አሮጌ ነው። እና ያዘጋችሁባት ሰዎች ካላችሁ በጥሩ ነገር እዩት። በእርግጥ እቺ ልጅ አጥፍታለች፣ እንደምናውቀው እንትን ነች፣ አዲስ ነች ለሀገሩ። የሀገሩን ጸባይ የነገራት ሰው ላይኖር ይችላል። ዶክመንቷን ለአደባባይ ላይ ማውጣት የማያስፈልጋት ነገር አድርጋለች። እንግዲህ አልተነገራት ሊሆን ይችላል። ምክንያቱም እኔ እዚህ ሀገር ስመጣ እንትኔን ግሪን ካርዴን እና ሶሻል ሴኩሪቲ ካርዴን ፎቶኮፒ አንስቼ እሱንም ኢንኬዝ ስራ ላይ ከተጠየቅሽ ተብዬ ነው። ኢንኬዝ ስራ ላይ ከተጠየቅሽ ያስፈልግሻል፣ በቃልሽ ይሄንን ሁሉ ቁጥር ሸምድጂ ብዬ አልልሽም። ስለዚህ ፎቶኮፒ አድርገሽ ያዥ ተብዬ ነበር የተባልኩት። ምክንያቱም እዚህ ሀገር ለስርቆት እና ፎርጅድ ነገር ለመስራት ብዙ ፋስት የሆኑ ሰዎች አሉ እና ያንን ነገር የነገራት ሰው ነበረ ወይ ታውቃለች ወይ? ደግሞ ይህንን ያደረገችው እርግጠኛ ነኝ እመኑኝ ለማለት ነው። እመኑኝ፣ እኔ ኤቪደንስ አለኝ፣ እኔ ትክክለኛ እናት ነኝ፣ ሌላ ሰው አይደለም እናት እኔ ነኝ እናት ብላ ለማሳመን ስለፈለገች ነው ያንን ሁሉ ዘርግፋ አውጥታ እንትን ያለችው፣ አይዞሽ የሚላት ሰው ፈልጋ ማለት ነው። እና በመጥፎ ነገር ለምን እንደተረጎም ነው አላውቅም። ኢቨን ልጇን ሁላ ስትቀርጽ ለምንድን ነው ልጅሽን የምትቀርጭው? የሆነች ሌላ ዩቱበር አስተያየት ሰጥታ ያቺ ሴት እውነቷን ነው ባክሽን ብዬ ብያት ነበረ። ግን መልሳ ስትቀርጽ ሳይ ምንድነው ጭንቅላቴ ላይ የመጣው ይቺ ልጅ ብንለያይ እንኳን እኔ ነኝ እውነተኛ እናትሽ፣ ወይም ደግሞ ብንጠፋፋ አሁን ኢቢኤስ ላይ እንደምናየው አባትና ልጅ እናትና ልጅ ምናምን ሴት ልጅም ሆነ ወንድ ልጅ ተጠፋፍተው በፎቶ አማካኝነት ነው እየተገናኙ ያሉት አይደለ? እንደዛም አይነት ነገር ሀፕን ቢያደርግስ ብላ ነው ይቺ ልጅ። ከፍርሃት አንጻር ነው፣ ከስጋት አንጻር ነው፣ ህይወቴን ላጣ እችላለሁ ነው። ይሄንን ልትል የቻለችው ደግሞ አይ ነው ከምን አንጻር እንደዛ ልትል እንደቻለች እዚህ ላይ ልግለጽ ብል ብዙዎቻችሁ ኮንፊውዝድ ልትሆኑ ትችላላችሁ። እና ከዛ አንጻር ነው እች ልጅ እንጂ እናንተን ወይም እኛን የምንመክራትን ላለመስማት ብላም አይደለም። እና እድል ብንሰጣትስ? 2 ዓመት እኮ በጣም ኦቨርዋልሚንግ ነው አሁን የደረሰባት ነገር፣ ማንም የማይቋቋመው ነው። እንደውም በጣም ጎበዝ ነች እና የአእምሮ ጭንቀት ነው፣ በዚህ ወጥቶ ነው በዚህ ገብቶ ካሞን። እንደሱማ ተብሎ ኢትዮጵያ ድረስ ጸበል ጠመቁ ተብሎ የሄዱት ሰዎች ይኸው ስቲል ምን ሆኑ? ምንም አልሆኑም እኮ ይተነፍሳሉ። ግን እኛ ቶሎ ብለን ብቻ ከምናምንቴ ጋር አርገን አመሰካክረን አቀነባብረን ምናምን እንሰማ፣ እንደዚህማ ደስ አይልም፣ ጥሩ አይደለም። ነግበኔ ነው ዛሬ በእናንተ ባይደርስ በልጆቻችሁ ነገ ይደርሳል። እና ፕሊዝ ይሄንን ነገር እናርም። እኛ ኢትዮጵያውያኖች ለምን ዩቱብ ላይ ወጣሽ ልትረጅ ካልፈለግሽ ብላችሁ ላላችሁ ሰዎች በጣም ኢትስ ሶ ፋኒ። እሷ በትርፍ ጊዜ እሰራው የነበረውን ነገር አሁንም ልጄ ስትተኛ ልስራው ብዬ ነው የመጣሁት ነው ያለችው። መልስ ቢሆናችሁ እኔ ለእሷ መልስ ልስጥላት። እና የተቸገረች ማትመስልም፣ ጭራሽ እሰጥ አገባ ጀመረች። እከሌት እንዲህ ብላኝ እንዴ! እኛ እኮ ዊ አር ሂውማን ቢንግ አይደል እንዴ? ያልሆነውን ሆናችሁ ስንባል ሁላችንም ተናደን መልስ አንሰጥም እንዴ? ለምን መልስ ሰጠች ነው? ያልሆነችውን ሆነች አላችኋት እኮ። ለዚህ እኮ ነው መልስ የምትሰጠው እንጂ እሷ መልስ መስጠት አባዜ ኖሮባት ነው ብላችሁ ነው? አይ ዶንት ቲንክ ሶ። እና ለማንኛውም በሰው ሰውኛ የሚደረግ ነገር ነው ያደረገችው፣ ምንም ነውር አላደረገችም። እና እባካችሁ አሁንም እሷ ዩቲዩብ ላይ ሲገባ የማየው ሌሎች ሰዎች ናቸው ያሉት። ቤቲ ሲባል የሚገባው የሚመጣው የእሷ እንትን የሌላ ሰው
ስለሷ የሚያወራ የሌላ ሰው ነው እየመጣ ያለውና most probably ተዘግቶባት ሊሆን ይችላል አዝኛለሁኝ ምክንያቱም ከናንተ ገንዘብ አልፈልግም ያለችው most probably እንትን ስላላት YouTube ስላለኝ YouTubeን ሰርች ራሴ በራሴ እችላለሁ የሚል አቋም ስላላትም ሊሆን ይችላል እና ስላሳጣናት ልናፍር ይገባል ያሳጣት ሰው ካለ 735 ሰብስክራይበር ማለት ወደ 200 ምናምን የሚቀራት ይችላል አይደል እንዴ 270 ምናምን ነበር የሚቀራት 1000 ለመሙላት ዋቻውሮን ባላቀ ደሞ ሁልጊዜ ሳየው 1.2 ምናምን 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 ነው በጣም ነው ቶሎ ቶሎ የሚሄድላትና ዋቻውሮን ባይ ነው ሞልታም ሊሆን ይችላል አይዶን አላቀ እና ስላሳጣና እንደውም ይሄንን የሰራ ነው ስራ ሊያሳዝነንና ሊያሳፍረን የሚገባ ነው ብዬ ለመናገር ነው የመጣሁት ይቅርታ አድርጉልኝ አከብራችኋለሁ ሁላችሁንም ዩቲዩበሮች አከብራለሁኝ ግን አንዳንዴ የምናገረው ነገር ነግበኔ እኔስ ምን እያረኩ ነው እከሊትን እንዲብዬ ስልኮ እኔን ራሴንም እኮ እየወቀስኩ ነው እንዴ እንደዚህ ድሮ ትዝ ይላችኋል እከሊት ብለን ስንጠቁም ታያታላችሁ አንድ ጣት ነው እዛ ሰው ላይ የሚጠቁመው ሶስቱ ጣት ግን ወደ ማን ነው የሚጠቁመው ወደ እናንተ የሷን ጉድፍ በሶስት ጥፍ ራሳችሁ ላይ ሪፍሌክት ያረጋችሁ እንደሆነ አልተርሱም ማንርሳ ራሳችሁ ላይ እንደሆነና አንፈልግናለሁ ይሄንን እንትን ለምትመለከቱና ኮንሰርን ለሚያረጋችሁ ለዚህ ኮንሰርን ለሚያረጋችሁ ሰዎች አመሰግናለሁኝ ሰብስክራይበሮችንም አመሰግናለሁ ዩቲዩብልኝ ሰብስክራይብ አድርጉልኝ ፎሎ አድርጉልኝ የተነጋገርነው ደግሞ በውል በቅጥ ብናደርገውና አፕላይ ብናደርገው በህይወታችን ላይ ሊጠቅመናል ብዬ ስለሆነ የምናገረው ይጠቅመናል ለሚቀጥለው ዝግጅት እንገናኛለን።